ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። እነሆ የምስራች ወንጌል አሁን ጀመረ። በጉጉት ስንጠብቃቸው የነበሩ ታላቅ አባታችን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ወደ ታላቁ አባታችን ወስዳችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች ምእመናን እንደምን አደራችሁ? እንኳን አደረሳችሁ። አንዱ ስለ ሁሉ ሞተ በሉስቲውላችሁ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ለምን ሞተ ነው አሁን ጥያቄው። አንዱ ለሁሉ ሞተ። አያችሁ የቀራለ ለሁሉ ምን የሞተለት? የሚያስቀረው አለማመን ብቻ ነው። የሚያስቀረው ኃጢአት ብቻ ነው። አንዱ ለሁሉ ለምን ሞተ ብለን ስንጠይቅ የመጀመሪያውን ጥፋት ያሳስበናል። መጀመሪያ ሰው ባያጠፋ ለሞት ባላደረሰው ነበር። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ስንመለከት ሰው በእግዚአብሔር መልክ በእግዚአብሔር አርአያ በእግዚአብሔር ምሳሌ ተፈጠረ ነው የሚለው። ልብ በሉ፣ ይህ እግዚአብሔር በመልኩ በምሳሌው ፈጥሮ ሰውን በኤደን ገነት አስቀመጠው ይላል። ያንን የፈጠረውን ያንን ክቡር ሰው ማለት ነው። ሰው ክቡር ሆኖ ሳለ እንደ እንስሳ መሰለ ይላል። እንደምን መሰለ? አዎ። ምንድን ነው እንስሳ ያስመሰለው? ኃጢአት ነው። በራሱ መልክ ያዘጋጀው ለማደሪያው የመረጠው ሰውን ነው። ደስ ይበላችሁ፣ እግዚአብሔር ይመስገን። ከሰው አዎ። ስለዚህ ይህ ሰው በኤደን ገነት አስቀመጠው ይላል። ክፋት ከሌለብን፣ ምቀኝነት ከሌለብን፣ ተንኮል ከሌለብን፣ ኃጢአት ከሌለብን እግዚአብሔርን ያዩታል፣ ትእዛዙን ይፈጽማሉ። ስለዚህ ነው እግዚአብሔር አምላካችን ያንን ሰው በፊቱ አስቀምጦ ቅዱስ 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 እግዚአብሔር ጸባዖት ፍጹም ሁሉ ሰማያት ወምድር ቅድሳተ ስብሐትከ እያለ እንደ መላእክት እንዲያመሰግን አዳም ተመረጠ። ነገር ግን አንድ ትእዛዝ ሰጥቶት ነበር። አዎ፣ ለዚህ ለወደደው ሰው ለመረጠው ላከበረው ሰው አንድ ትእዛዝ ሰጥቶታል። ይችን ዕፀ በለስ እንዳትበላ አለው። እግዚአብሔር ያዘዘውን ትእዛዝ የሚተላለፍ ሰው እግዚአብሔርን ያሳዝናል፣ ራሱንም ይጎዳል። ለአዳም ይችን ትእዛዝ ነው የሰጠው። ለእኔና ለእናንተ ግን 16 ሕግ ነው የተሰጠው። ስንት? በብሉይ ኪዳን 10 በሐዲስ ኪዳን 6 16 አታድርግ የሚል ተሰጥቷል ለሰው። ከኔ በቀር ሌላ አምላክ አታምልክ ትእዛዝ ነው። አባትህና እናትህን አክብር ትእዛዝ ነው። ሰንበትን አክብር ትእዛዝ ነው። አትስረቅ ትእዛዝ ነው። አትግደል ትእዛዝ ነው። የባልንጀራህን ሚስቱን ገንዘቡን አትመኝ። ወንድምህን ውደድ። ብራብ አበላችሁኝ፣ ብጠማ አጠጣችሁኝ፣ ብታመም ጠየቃችሁኝ፣ ብታሰር አስፈታችሁኝ፣ እንግዲህ ሆኜ የመጣ ተቀበላችሁኝ። ይሄ ስድስቱ ቃላት ወንጌል ነው። በሐዲስ ኪዳን 6 በብሉይ ኪዳን 10 ከእግዚአብሔር ጋር ምን እንደሚያጣላን አስቡ። እግዚአብሔርን ብቻ አምልክ ቢባል ጣዖት የሚያመልክ መጣ። ሰው እንዴት እንደሚስት አስተውሉ። ጠንቋይ ቤት ይሄዳል፣ ጠንቋይ ቤት ያድራል፣ ለጠንቋይ ይሰግዳል። እንዴ እኔ ቀናተኛ አምላክ ነኝ፣ ከኔ በቀር ለማንም ለምንም አትስገድ አለ መድኃኔዓለም። እኔን አምልከኝ፣ እኔን ለምነኝ፣ እኔ አደርግልሃለሁ አለ። ታዲያ ይህን ትእዛዝ የተላለፈው ሰው ረሃብ ላይ ወደቀ፣ ችግር ላይ ወደቀ፣ ጦርነት ላይ ወደቀ፣
በረከት አጣ ረድኤት አጣ ወገኒ ዛሬ ስንቶች መከራ ላይ ናቸው ስንቶች መከራ ላይ ወድቀዋል ዛሬ እግዚአብሔር ይጠብቃችሁ ከክፉም ይሰውራችሁ እና በዚህን ሰዓት አዳም ያችን አትብላ ያለውን ዕፀ በለስ ሲበላ ሞት ተፈረደበት ዛሬ ክፉ የሰሩ ወንጀለኞች ሞት የተፈረደባቸው የሉም ነው የምድራዊ ዳኛ ሞት ፈርዶባቸዋል እግዚአብሔር ደግሞ ለዘላለም ይፈርድባቸዋል ወደ ገሃነም ከዛ አውጣን በሉ ባካችሁ በስራ እንጸድቃለን በስራ እንሞታለን በክፋት እንሞታለን በጽድቅ ደግሞ እንነሳለን ወገኔ አዳም አው የተፈረደበት 100 አመት አይደለም 25 አመት አይደለም 15 አመት 10 አመት አይደለም አዳም የተፈረደበት 5500 ዘመን ስደተኛ ሆነ ረሃብተኛ ሆነ በዋይ በፀሐይ ቃጠሎ በረሃብ ቃጠሎ በአጋንንት እግር መረገጥ በአጋንንት ሰንሰለት መገረፍ ሆነ ያዳም ስራ እግዚአብሔር ፍቱን መለሰ ሰውና እግዚአብሔር ተጣላ ሰማይ ተዘጋ ሰው ሲያጠፋ እንዲኑ ከዛ በኋላ 5500 ዘመን ሞት የተፈረደበት አዳም አንድ ነገር አሰበ ንስሐ መግባት አዳምን እንደኔና እንደናንተ አንድ ሳምንት አይደለም የገባው ሁለት ወር ሶስት ወር አይደለም የገባው 100 አመት በማንባት 100 አመት በመሰቃየት እግዚአብሔር ሆይ በድያለሁ ትእዛዝህን ተላልፌያለሁ መድኃኔዓለም ይቅር በለኝ አለና ወደቀ ወደ እግዚአብሔር በመቶ አመት እግዚአብሔር ሰማው በመቶ አመት እግዚአብሔር አሰበው ያንን እንባ አየው እግዚአብሔር ተመለከተው እግዚአብሔር ያን ጊዜ ቃል ኪዳን ሰጠው ለአዳም ደስ ይበላችሁ እግዚአብሔር ይመስገን ካለጅ ልጅ ተወልጄ በሜዳ ድጄ ቀራኒዮ ተሰቀዬ ስጋዬን ቆርሼ ደሜን አፍስሼ ላንተ ሞቼ አድንሃለሁ አለው ክብር ምስጋና ለሱ ይሁን ልብ በል የአዳም ተስፋ ያን ጊዜ ተገኘሽ ድንግል ማርያም ደስ ይበላችሁ እግዚአብሔር ይመስገን በመቶ አመት እንባ ነው ያገኛት ድንግል ማርያምን በመቶ አመት ለቅሶ ነው ያገኛት ለአዳም ተስፋ ሆነችው የኔና የናንተ ተስፋ ድንግል ማርያም ናት ደስ ይበላችሁ ወላዲተ አምላክ የመድኃኔዓለም እናት ሳሊ ለነ ቅድስት የሚላት ካለ ቅድስት ሆይ ለምኝልኝ የሚል ካለ በአማላጅነቷ የሚያምን ካለ አማልጅኝ አድኝኝ እናቴ የሚል ካለ አዳም ድኗል አዳም ተስፋ አግኝቷል አዳም እቺ ተስፋ ከተሰጠችው በኋላ ሲጠብቅ 5500 ዘመን ሲፈጸም ከሰማያ ሰማያት ወርዶ ከድንግል ማርያም ተወለደ ደስ ይበላችሁ እግዚአብሔር ይመስገን በገባው ቃል ኪዳን መሰረት ለኔና ለናንተ ሊሞትልን መጣ ነገሩን ለማሳጠር ማለት አንዱ ስለሁሉ ሞተ በህይወት ለመኖር ሁሉ ሞቱ ይላል በሉቃስ ወንጌል ምዕራፍ 15 ቁጥር 11 ላይ ይህ ሰው አያችሁ ርቦታል ከራያዎች ጋር ሊመገብ ሲቅበዘበዝ በርሃ ለበርሃ ተራራ ለተራራ ሲቅበዘበዝ ባጋንን ትግር ተረግጦ ባጋንን ሰንሰለት እየተገረፈ መከራ የበዛበት አዳም ወደ ልቡ ተመለሰ ይላል እግዚአብሔር ይመልሰን ወደ ልቡ ተመለሰና እንዲህ አለ ወደ አባቴ ቤት ልመለሳል ተነሳና ወደ አባቱ ቤት ተመለሰ መመለሻው ንስሐ ነው ወደ አባቱ ቤት ሄደ አባቱ በሩቅ አየው ይላል ደስ ይበላችሁ እግዚአብሔር ይመስገን በሩቅ አየው በሩቅ አየውና አወቀው አለ ወደ ልጁ ሄደ አቅፎም ሳመው ይላል ደስ ይበላችሁ እግዚአብሔር ይመስገን ያ የወደቀው
ለቤተሰቦቹ ላካባቢ ደስ ይበላችሁ ልጄ ሞቶ ነበር ተነስተዋል ጠፍቶ ነበር ተገኝቷል ደስ ይበላችሁ እያለ ያንን የተጎሳቆለ ልጁን ወደ ቤት አስገባውና በሉ ገላውን እጠቡት ነጭ ልብስ አልብሱት ለግሩ ጫማ ለጁ ቀለበት አድርጉለት የሰባውን ገጭ እረዱ እንብላ እንጠጣ ደስ ይበለን አላባቱ ደስ ይበላችሁ እግዚአብሔር ይመስገን ምንም አጥፊ ቢሆን ማን ነው በልጁ የሚጨከን አባት ማን ነው በልጁ የምትጨከን እናት ማን ናት ስንት ነገር ተሰጠው ገላው ታጠበ ነጭ ልብስ ለበሰ ጫማ ተደረገለት ቀለበት አደረገ ሙክቱ ታረደለት ስንት ነገር ተደረገለት ንገሩኝ አምስት ነገር ተደረገለት ለማ ለጠፋው ልጅ በእምድር ያሰርከው በሰማይ የታሰረው በእምድር የፈታው በሰማይ የተፈታው እንካ የመንግስተ ሰማይ አቁልፍ የነዚህ ካህናት ነው ክብር ምስጋና ለመድኃኔዓለም ይሁን አዎ ይሄን ያህል ቅኖና ሰጥቻለሁ ጾም ይሄን ያህል ስግደት ይሄን ያህል ምጽዋት ይሄን ያህል ብሎ ይሰጣል አይሰጥም ካህኑ ነፍስ አባታችሁ ይቀጣችኋል አይቀጣችሁ አዎ ስግደቱ ቅጣት ነው ጾሙ ቅጣት ነው ጸሎቱ ቅጣት ነው ምጽዋቱ ቅጣት ነው ለሁለት ወር ለአንድ ወር ለ15 ቀን ለአንድ ሳምንት ይቀጣችኋል ያንን ጨርሳችሁ ስትመጡ ደግሞ ፈታት ዘወልድ አንብቦ በሰላም ግቡ ቁረቡ ቤተክርስቲያን ግቡ ብሎ ያሰናብታችኋል ክብር ምስጋና ለመድኃኔዓለም ይሁን አያን ይህንን ነፍስ አባቱ የሰጠውን ቅኖና ያልጨረሰ ሰው ጻኡ ሲባል መውጣት አለበት ከቤተክርስቲያን ጻኡኑ ሰክርስቲያን ሰምታችኋል ጻኡኑ ሰክርስቲያን ማለት ቅኖና ያልጨረሳችሁ ለመጠመቅ ትምርት ላይ ያላችሁ ከመቅደስ ውጡ ማለት ነው። ውስጥ እሚገው ለመጠመቅ ለሶስት ወር ክርስትና ለመነሳ ለሶስት ወር ትምርት ላይ ያሉ ከሆነ ጻውስ ኪባል ድረስ ገብተው ያስቀድሳሉ። እትምርት ላይ ስለሆነ ቅኖና የወሰደ ሰው ነፍስ አባቱ ቅኖና የሰጠው ሰው ጻውስ ኪባል ድረስ ገብቶ ማስቀደስ ይችላል። ጻውኑ ሰክርስቲያን ማለት ያን ጊዜ የክርስቲያን ታናናሾች ውጡ ቅኖናችሁን አልጨረሳችሁም ማለት ነው። መቁረብ የምትችሉ የተዘጋጃችሁ ቅኖናችሁን የጨረሳችሁ ግቡና ቁረቡ ማለት ነው። ጻውኑ ሰክርስቲያን ማለት ይሄንም ያደርገው ግን ስንቱ ነው ነው ቤተክርስቲያን ግን ተዛዟን በየቀኑ ታስተላልፋለች ልብ በሉ። እና ንሳ ያልገባ ሰው ያልተዘጋጀ ሰው ወደዚህ አይመጣምና ነው። ከመጣ ደግሞ በንሳው ውስጥና ንሳውን የጨረሰ ሰው አለ ማለት ነው። ንሳቸውን የጨረሱ ሰዎች ይቆርባሉ፣ ንሳቸው ያልጨረሱ ሰዎች ደግሞ እስኪጨርሱ በውጪ ያስቀድሳሉ ማለት ነው። ሂዱ ማለት አይደለም፣ እዚህ ትቆያላችሁ ማለት ነው። ስለዚህ አንዱ ይሄ ነው። ሁለተኛው ደግሞ ተታጠበ በኋላ ልብስ ነው የተሰጠው አይደለም ነው አይደለም? አዎ። አሁን ሁላችሁም ለብሳችኋል አይደለም? ይሄ ገላችንን መሸፈኛ ነው፣ ኃጢያት ግን አይሸፉን። መተላለፉ የቀረችለት ኃጢያቱ የተከደነችለት ምስጉን ነው ይላል። ግን አዳም ሲመለስ በዛ በኤደን ገነት ሲወጣ ጥሎት የነበረ የብርሃን ልብስ ተገፎ ራቁቱን ሆኖ አፍሮ ነበር። ያ የጸጋ ልብስ ነበር፣ ያ የብርሃን ልብስ ነበር። እንደኛ ያለ ጨርቅ አይደለም አልብሶት የተባለ። ያንን የጣለውን ያንን ራቁቱን ሆኖ የፈራበት ያንን አልብሶት ጸጋው ተመለሰለ። ደስ ይበላችሁ፣ እግዚአብሔር ይመስገን። ሁለተኛ ጫማው ይመለስለታል፣ አርጉለታል።
ኤደን ገነት እምትባል አገር አለችን ጻድቃን የሚገቡባት ያቺ አገር ጥሏት ወጥቶ ነበር ያቺን እርስት አጥቶ ነበር የሰው ጽድቅ እንደ መርገም ጨርቅ ተቆጥሮ ነበር አሁን ጫማ ማለት አገር ነው ያንን ገነትን መልሶ ሰጠው ደስ ይበላችሁ እግዚአብሔር ይመስገን ይመለስለት ጫማ አድርጉለት ማለት ያ ይወጣበት ጥሎት በነበልባል ሰይፍ እንድትጠመቅ የተደረገች አገር ያቺ አገር በዕለተ ዓርብ ተመልሳ ተሰጠችው ደስ ይበላችሁ መድኃኔዓለም ሰጠው በሉቃስ ወንጌል ምዕራፍ 23 ቁጥር 42 ላይ እነሆ በሉ ዛሬ ከኔ ጋር በገነት ትሆናለህ አለው ክብር ምስጋና ለመድኃኔዓለም እግዚአብሔር ከማረ ማረ ነው ይቅር ካለ ይቅር አለ ነው ወገኔ በቃ ዛሬ ከኔ ጋር የትሆናለህ አለው በገነት ትሆናለህ ያ ጫማ የተባለ ሄርስት ነው ደስ ይበላችሁ እግዚአብሔር ይመስገን ጻድቃን የሚገቡበት መጀመሪያ ጸጋው ተመለሰ ልብ በሉ አሁን ደግሞ ርስቱ ተመለሰለ ሶስተኛ ደግሞ ምን አድርጉለት አለ ቀለበት ምን አድርጉለት አለ ቀለበት ያ ቃል ኪዳን ነው እነሆ ከመረጥኩት ጋር ቃል ኪዳኔን አደርጋለሁ ይላል ከአዳም ጋር ቃል ኪዳን ነበረው እግዚአብሔር እግዚአብሔር በአባትነት አዳም በልጅነት እያመሰገነ እንዲኖር ቃል ኪዳን ነበረው ህጉ በልቡ ተጽፎ ነበር ህጉ በልቦናው በአእምሮ ተጽፎ ነበር ህገ ልቦና ይባላል የአዳም ህግ በአዳም ህገ ልቦና ነው በሙሴ ህገ ኦሪት ነው በጌታ በኢየሱስ ክርስቶስ ህገ ወንጌል ነው ሶስት ህጎች ናቸው ህገ ልቦና በአዳም ነው በልቦና የተጻፈ ከአዳም ጋር ቃል የተገባ ህገ ኦሪት በሙሴ ህገ ወንጌል በጌታ በኢየሱስ ክርስቶስ ነው እነዚህ አሁን ያለንበት ህገ ወንጌል ይባላል የመድኃኔዓለም ህግ ነው የመድኃኔዓለም አዎ ቸርነት ነው የያኖረን ያለው ደስ ይበላችሁ እግዚአብሔር ይመስገን በቸርነቱ እየኖርን ነው ያለን አምስተኛ ነው የሰባውን እረዱለት እንብላ እንጠጣ በሱ ደስ ይበለን ይላል የሰባው ሙክት የቀራንዮው በግ ታርዷል ማንንም ይበላው ነው የቀራንዮ በግ ታረደ ይላል በዘጠኝ ሰዓት ለንጊኖስ የተባለ አይነ ስውር በተሳለ ጦር ወቅቶ ቆረሰው እንደ ለፊደል ሆኖ ከላይ አንድ ሆኖ ከስር ሁለት ሆኖ ደምና ውሃ ወጣ ዮሐንስ ወንጌል ምዕራፍ 19 ቁጥር 34 ምንና ምን ወጣ? ደምና ውሃ በጉ ታረደ አልታረደም? አዎ ማን ይብላው? ወንድሙ አልበላም አለ አልገባም አለ ለኔ አንድ ጠቦት እንኳን አላረድክልኝ እስከ ዛሬ ከዘማዎች ጋር ሲኖር የነበረ አሁን የሰባከች ታርድለት አለ ብሎ አባቱን ተቃወመው ይላል እናንተም እኮዝ ጻድቃን ቢመለሱ ቢጸጸቱ ምትቃወሙ ብዙ ናችሁ። ይሄ አጫሻል ነበር፣ ይሄ ሌባል ነበር፣ ይሄ ወንበዴ ነበር፣ ይሄ ሴተኛ አዳራሽ ነበረች እያላችሁ ምትቃወሙ ጣታችሁን ምትቀስሩ ትኖራላችሁ። ተጠንቀቁ፣ እነሱ ይቀድሟችኋል ይላል። ሰው ከተጸጸተ አጫሽም ይሁን ቃሚም ይሁን ሌባ ይሁን ዘማዊ ይሁን እንዴ ጌታ ኢየሱስ ክርስቶስ ዘማዩዋን ኃጢአትሽ ተሰረየልሽ አላላትም? አያችሁ በኃጢአት እኮ ነበር የምትኖረው። ኦኪ ታብስ ያላት ከዛሬ ጀምሮ ወደ ኃጢአትሽ እንዳትመለሽ በሰላም ሂጂ አላት። ክብር ምስጋና ለሱ ይሁን። ሂጂ ወደ በሰላም ሂጂ። ሰዎች ከተጸጸቱ ይድናሉ፣ ሰዎች ከተመለሱ ይድናሉ። አንዱ ለነሱም ቆስሏል ያልሞተለት የለም። ለኔና ለእናንተ ነው የሞተው፣ ለኔና ለእናንተ ነው የቆሰለው፣ ለኔና ለእናንተ ነው የታረደው። አንድ ሰው ስጋው ደሙ ሲቀበል ምን ይሰጠዋል ንገሩኝ? ቅዳሴ ጸበል ከጌታ ጎን የፈሰሰ ነው ማየገው ይባላል። ከጌታ ጎን አንድ ሰው ስጋውን ደሙን
እሳት ተቀበለ ማለት ነው። ገብቷችኋል? ቃል እግዚአብሔር ይመትር ነደ እሳት ነው። ቃል ያ ቃል እሳት ነው። ተቀበለ ማለት ነው። ምን አፍ ነው? ምን ልብ ነው ይላል። እንዴት አመነን ይሆን? እንዴት የቸርነቱ ሥራ ለኛ ይደረግልና በእውነት የሱ ቸርነት ባይሆን ማን ይቆማል? ቀዳሹስ አስቀዳሹስ ማን ነው? አቤት ቸርነቱ! እልል በሉለት፣ እግዚአብሔር ይመስገን። ቸርነቱ ሥጋዬን የበላ በሉ ደሜን የጠጣ የዘላለም ሕይወት አለው። ዮሐንስ ወንጌል ምዕራፍ 6 ቁጥር 56 ሥጋዬን ከበላችሁ ደሜን ከጠጣችሁ ኃጢአታችሁ ይደመሰሳል፣ ሥጋችሁ ይቀደሳል፣ ዘላለማዊ ሕይወት ታገኛላችሁ። ሥጋዬ የሚበላ ምግብ ነው፣ ደሜም የሚጠጣ እውነተኛ መጠጥ ነው። ኃጢአታችሁ ይደመሰሳል፣ ሥጋችሁን ይቀድሳል፣ ነፍሳችሁን ያድናል። ሥጋዬን ከመብላታችሁ ደሜን ከመጠጣታችሁ የተነሳ ገሃነመ እሳትን አታዩም ብሏችኋል። ደስ ይበላችሁ። እግዚአብሔር አናይም አናይም። ሥጋዬን ያልበላ በሉ ደሜን ያልጠጣ የዘላለም ሕይወት የለው። የስም ክርስትና ምን ያደርጋል? እንዲያው ነጠላም ለብሶ ማኅተም አስሮ መሄድ ክርስትና ነው? እንዲሁ መኖር። ብዙ እናቶች በባሎቻቸው ምክንያት፣ ብዙ ባሎች በሚስቶቻቸው ምክንያት የተከለከሉ አሉ። እባካችሁ ተስማሙ፣ በአንድ ሐሳብ ተስማሙ። የሞተው ክርስቶስ ለእኛ ነው። ቅዱስ ጳውሎስ ለዚህ ነው በሮሜ 8:34 ላይ ከክርስቶስ ፍቅር የሚለየኝ ማን ነው አለ። መከራ ነው፣ ረሃብ ነው፣ ጽም ነው፣ ስደት ነው፣ መራቆት ነው፣ መቸገር ነው። ከክርስቶስ ፍቅር የሚለየኝ ማን ነው አለ። ታዲያ ከክርስቶስ ፍቅር ኃጢአት ካልሆነ በቀር አንተ በቅታል፣ አንተ አልበቃህም፣ አንተ ተቀበል፣ አንተ አትቀበል የሚል አለዚህ ውስጥ አጋፋሪ አለዚህ? የዕለት ምግባችንን ዛሬ ስጠን ማለት ሥጋህን እንድንበላ ደምን እንድንጠጣ ፍቀድልን ማለት ነው። ሲሳየነ ዘለለ ዕለትን አስቀመጠበት። የዕለት ምግባችንን ዛሬ ስጠን በሉኝ በሉኝ። ሥጋዬን ለመብላት ደሜን ለመጠጣት ፈቃድ ያስፈልጋል። የማ ፈቃድ? የእግዚአብሔር ፈቃድ ያስፈልጋል። አንዱ ስለ ሁሉ ሞተ በሉ እስቲ ባካችሁ። ታዲያ ከክርስቶስ ፍቅር ማን ይለየናል? ያው ቅዱስ ጳውሎስ ከክርስቶስ ፍቅር ማን ይለየኛል አለ። መከራም ስቃይም ምንም ከክርስቶስን ከመብላት ከመጠጣት ከመልበስ ጸጋውን ልበሱት። ክርስቶስን ልበሱት እኮ ተብሏል። መልበስ፣ መብላት፣ መጠጣት፣ በሕይወት መኖር፣ ዘላለማዊ ሕይወት ማግኘት፣ ይሄ ነው የመድኃኔዓለም ቸርነት። ላስተማረን ለመከረን ለአምላካችን ክብር ምስጋና ይድረስ። ሰሪቲ ደብረ መድኃኒት መድኃኔዓለም ቤተ ክርስቲያን በአቃቂ ቃሊቲ ክፍለ ከተማ ወረዳ 4 ጨሪ ሰፈራ በተሰኘው አካባቢ የሚገኝ ደብር ነው። የሰሪቲ ደብረ መድኃኒት መድኃኔዓለም ቤተ ክርስቲያን ከመመስረቱ በፊት በአካባቢው ጸበል ፈልቆ በርካታ ተአምራቶች ይፈጸሙ ነበር። ይህንን የነገሩ ቄስ መሰረት ተሾመ የደብሩ አገልጋይ ናቸው። ሰፈራ ተብሎ እዚው ሰፈሩ የሚኖሩ ገበሬዎች አንዳንዶች አምነው ከሩቅ መጥተው እንዲሁ ታወተ ህጉ ሳይመጣ እንደዚሁ ዝም ብለው አምነው የሚጠመቁ ይድኑበት ነበር። አንዳንዶች ደግሞ እንደዚሁ ለምግብ መመገቢያ ለሻወር መውሰጃ ይጠቀሙት ነበር። ከአካባቢው በቃል ያገኙት መረጃ ጸበሉ ፈልቆ ጸበልነቱ ሳይታወቅ 300 ዓመታት ያስቆጠረ መሆኑን መስማታቸውን ቄስ መሰረት ነግረውናል። አባቶች ሲናገሩ የሰፈሩ ዘው የነበሩ ደብሩ ከመተከሉ በፊት ስንት ዓመታት እንደቆየ ወደ 300 ምናምን ዓመት ነው የሚሉት። እንደዚሁ አይኔ ባየሁት ራስ የሆኑ እያጠመቁ ሳለ በዚሁ በ2001 ዓ.ም
በጣም አጋንንት ያሰቃያቸው የነበረ ስንት አመት እየተሰቃዩ ባለበት ሰዓት ከዚሁ ግን ጸበል ተጠምቀው ድነው ወንድ ልጅ መውለዳቸውን ራሴ አውቃለሁ። ምእመናን ወደ ሰሪቲ ደብረ መድኃኒት መድኃኔዓለም ጸበል ስፍራ በመምጣት ከሚያስጨንቃቸው ችግርም ሆነ ከተለያዩ አስጨናቂ ነገሮች ጸበሉን ተጠምቀው ፈውስ ያገኙ ዘንድ ቄስ መሰረት ተሾመ ጥሪ አቅርበዋል። እኔ የማስተላልፈው ይሄ የሚገኘው በአቃቂ ቃልቲ ክፍለ ከተማ ወረድ ብሎ ደብሩ የሚጠራው ሰሪቲ ደብረ መድኃኒት መድኃኔዓለም ተብሎ የሚጠራ ሰፈር ነው። የአዳም ልጅ ፍጥረት ሁሉ በሙሉ ወደ እግዚአብሔር ደጅ ብንመጣ በይበልጥ ድነታችን እናገኛለን ብዬ ነው ማስተላልፈው። ደብሩ የተመሰረተው በ1996 ዓመተ ምህረት የካቲት ወር ሲሆን ሰኔ 27 ቀን ነው ታቦቱ ወደ መቃኞ የገባው። በወቅቱ ለደብሩ መመስረት ሂደት አቶ አሸብር ዘነበ የተባሉ በጎ አድራጊ ለቤተ ክርስቲያን መስሪያ ቦታ በመስጠታቸው እንደሆነም ይነገራል። መላከ ብርሃን መኮንን የደብሩ አስተዳዳሪ፣ የተመሰረተበት ዓመተ ምህረት በ1996 የካቲት ወር ላይ ነው የተመሰረተው። በዚሁ ዓመተ ምህረት በ1996 ዓመተ ምህረት ሰኔ 27 ቀን ይህ አሁን የምንገለገልበት መቃኞ ቤተክርስቲያን ተሰርቶ አሁን እየተገለገለበት ስላለ እግዚአብሔር በእውነቱ የፈቀደልን የሰራዊት ጌታ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንደተጠቀሰው ሰሪቲ ደብረ መድኃኒት መድኃኔዓለም ቤተክርስቲያን ከሰኔ 1996 ዓመተ ምህረት ጀምሮ በመቃኞ የምስጋና አገልግሎት ሲሰጥ ነው የቆየው። አሁን ባለው ቦታ የህንጻ ቤተክርስቲያን ግንባታ እየተከናወነ ይገኛል። ህዝበ ክርስቲያኑ ለግንባታው ድጋፍ ያደርግ ዘንድም ጥሪ ቀርቧል። አሁን እንደምታዩት በ2003 ዓመተ ምህረት መሰረት ድንጋይ ተጥሎ እንዱ መላ ህብረተሰቡ በመተባበር ይህንን ህንጻ ቤተክርስቲያን በእውነት ያው እዚህ የምታዩ ላይ ደርሷል። እንግዲህ እግዚአብሔር ከፈቀደ ያው ቤተክርስቲያኑን ቅዱስ አባታችን ብፁዓን ሊቃነ ጳጳሳት ባሉበት ጨርሰን እንደምናስመርቅ በእውነቱ እግዚአብሔር ይረዳናል ብዬ በእውነት ተስፋ አድርጋለሁኝ። ይህ ቦታ እንደምታዩት ከከተማ ወጣ ያለ ገጠራማ ቦታ ነው። ምንም አይነት መሰረተ ልማት የተለም ማለት ነገር የለም። ስለዚህ የሚጠብቀው ስራ እናንተንና እኛም ብቻ ነው። ይህ የምታዩት አምስቱም ጉልላት አርቆ የሚያስፈልጉት መስቀሎቹ እላው ላይ ወጥተዋል። ከላይ እየጨርስ ነው የምንመጣውና ስለዚህ ሁላችሁም በእውነቱ የዚህ የበረከት ተሳታፊ እንድትሆኑ በእግዚአብሔር ስም አደራዬን አስተላልፋለሁ። ምእመናን፣ እየተከናወነ ለሚገኘው የቤተ ክርስቲያኑ ግንባታና ህዝበ ክርስቲያኑን በማስተባበር እንዲሁም ትምህርተ ወንጌል በመስጠት ላገለገሉት ለሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ከደብሩ ካህናትና መምህራን የማስታወሻ ስጦታ ተበርክቶላቸዋል። መቼም የስጦታ ግን ትንሽ የለውም፣ ማስታወሻ ይሆናል። በጸጋ ላይ ጸጋ ያድልልን እግዚአብሔር አምላካችን። ለነበረን ጊዜ ሁሉ ስሙ ለዘላለም የተመሰገነ ይሁን። አቤቱ እግዚአብሔር አምላካችን ሆይ መዓቱን በምሕረቱ ቁጣውን በትዕግስቱ ይመልስልን። የሰላም ጌታ እግዚአብሔር ሰላም እንዳሳደረ ሰላም ያውለን። ዘመኑ ዘመነ በረከት ያድርግልን። የተወለዱት ሕፃናቱን ያሳድግልን። የተዘራውን ይባርክልን። የታሰሩትን ያስፈታልን። ያዘኑ የተገዙትን ያረጋጋልን። የሰላም ጌታ እግዚአብሔር ለሀገራችን ለኢትዮጵያ እንዲሁም ለዓለም ሰላም ያምጣልን። አምላካችን ቤተክርስቲያናችንን ሀገራችን ሕዝባችንን ጠብቆ በምሕረት ዓይኑ ተመልክቶ ገጸ ምሕረቱን ይላክልን። የእናታችን የወላዲተ አምላክ የድንግል ማርያም በረከት ረድኤት ያሳድርብን። አምላካችን እግዚአብሔር ሁላችን በበረከት እንዲባርከ ቅዱስ ሙን እያልን እንጠራለን። አባታችን ሆይ የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14።